ጌታ እናመሰግናለን። ዛሬ እንግዲህ የምናየው የጸጋ ስጦታ መስጠት የሚለው ነው። ግን በጣም ግልጽ ስለሆነ ይሄ ክፍል ብዙ አንወስድ ምናልባት ዛሬ በጣም አጭር ጊዜ ነው የምንመለከተው። ክፍሉን የምናገኘው በሮሜ 12 ቁጥር 28 ትላንት ባነበብነው ክፍል ላይ ነው። እና ስለመስጠት ሲናገር መስጠት ስጦታ እንደሆነ አስቀምጦ ግን አደራረጉን በመስጠት በመናገር ቃሉ የሚገልጸው ምን ይላል? የሚሰጥ በልግስና ይስጥ ይላል። እና መስጠት ኦሬዲ የጸጋ ስጦታ ነው፣ ግን በዚህ ጸጋ ውስጥ ያለ ይሄን ጸጋ የተቀበለ በልግስና ይስጥ። ምክንያቱም ስጦታው በትክክል ፍሬ የሚያፈራው ፍሬያማ የሚሆነው የሚሰጠው ሰው አንዱ ክራይቴሪያ በልግስና መስጠቱ ነው ማለት ነው። መስጠት እንግዲህ ባለፈው ጊዜ ከተማርነው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 እንደተማርን እርዳታ ከሚለው ጋራ እርዳታ እንደሰጠ ጌታ ይናገራል እና እርዳታ ከሚለው የጸጋ ስጦታ ጋር በጥቂት ይመሳሰላል። ሁለቱንም ያመሳስላቸው ነገር መስጠትም እርዳታም ሁለቱም የሚሰጡ ስለሆነ ሁለቱም ይሰጣሉ። የሚያለያያቸው ግን ነጥብ ምንድን ነው? እርዳታ አንደኛ በማቴሪያል ብቻ ሳይሆን በገንዘብ ብቻ ሳይሆን በማናቸውም ሁኔታ የሚገለጽ ነው። ለምሳሌ በምክር መርዳት ይቻላል፣ በእውቀት መርዳት ይቻላል፣ ሰው በሙያው መርዳት ይቻላል፣ በጉልበቱ መርዳት ይችላል፣ እንደዚሁም ደግሞ በገንዘብ መርዳት ይችላል። እና እርዳታን እንግዲህ ልዩ የሚያደርገው ከማቴሪያል ውጭ የሆነ ማናቸውንም ነገር መርዳት ይችላል ማለት ነው። ሁለተኛው እርዳታ ልዩ የሚያደርገው ስሙም እርዳታ እንደሚል እርዳታ የሚረዳው እርዳታ ያስፈለገው ቦታ ላይ ይቻላል። መስጠት ግን አንደኛ እርዳታ የሚያስፈልገው ቦታ ብቻ ሳይሆን መስጠት የመስጠት ስጦታ ስለሆነ እርዳታም የማያስፈልገው ቢሆንም እዛ ቦታ ላይ መስጠት ይሰራል። ሁለተኛ መስጠት ቅድም እንዳልኳችሁ እርዳታ ያላስፈልገውም ሆኖ ግን እንዲቀበል የጠየቀ ሁሉ ይሰጠዋል። ምክንያቱም ማንም ሰው ከኛ አንዳች ነገር ፈልጎ ቢጠይቀን አትከልክሎ ይላል ምሳሌ ላይ እግዚአብሔር ቃል። እንደውም ነገ ሰጥሃለውና አትበለው ልታደርግለት ሲቻል ምን ማለት ነው? አቅሙ ካለ የምትችል ከሆነ why not ዛሬ? ለምን ዛሬውኑ በጠየቀ ሰዓት አታደርግለት? ለምን አሁን በጠየቀ ሰዓት አታደርግለት? ልታደርግለት ሲቻል ነገ አትበለው ይላልና ይሄ መስጠት ለጠየቀን ሁሉ መስጠትን በውስጡ አለ። እንደገና ደግሞ ከእርዳታ የሚለይበት ነገር ያኛው ለጠየቀው ሁሉ አይደለም፣ እርዳታ ለሚያስፈልገው ነው። ሌላው ከእርዳታ የሚለየው ነገር መስጠት የእግዚአብሔር ቃል ላይ እንደተጠቀሰ ምናየው ማቴሪያል ላይ የተመሰረተ ነው። በጉልበት አይደለም፣ በእውቀታችን አይደለም፣ በተለያየ ነገር አይደለም። ማቴሪያል ብርና ወርቅ ወይም ደግሞ የተለያዩ ማቴሪያሎች ላይ የተመሰረተ ነው። መስጠት ራሱ የሚለው ይገልጻል። መርዳት እኮ ሰው በጉልበትም ከረዳ ረዳኝ ይባላል፣ ረዳን እንላለን። ሰዎች ቅዱሳን ይረዱናል በተለያየ ነገር። ሰጠን የምንለው ግን የሆነ ነገር ሲመጣ ነው። እና እግዚአብሔር አምላካችን እናመሰግናለን። ስለዚህ ይሄ ልዩነት አላቸው ማለት ነው። ሁለቱም ያለያያቸው ይሄ ነው። የእግዚአብሔር ቃል በዘጸአት 25 ቁጥር 2 ላይ ሲናገር ጌታ ሙሴን ምን አለው? ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገራል። አሁን እንዳልኳችሁ እግዚአብሔር አምላክ ስጦታ ያመጡልኝ ዘንድ አሁን እንግዲህ ልታደርግለት ሲቻል አትከልክለው ወይም ደግሞ ነገ ተመለስ አትበለው እንዳለ እግዚአብሔር ቃል ማን ባልንጀራ ሲጠይቅ አንዳች ነገር ካንተ ሽቶ እንዳለ፣ አሁን ደግሞ እዚህ ጋር የሚጠይቀው ራሱ እግዚአብሔር ነው። እግዚአብሔር የጠየቀው ስጦታ እና ያመጡልኝ ዘንድ ለእስራኤል ልጆች ተናገራልና የጠየቀው ስጦታ እርዳታ አይደለም። እርዳታ ይለያል። ቅድም እርዳታ እንዳልኳችሁ በማድረግም ነው። ስጦታው በሙሉ ግን እዚህ ጋር እግዚአብሔር የጠየቀው በኋላም ይዘረዝረዋል፣ በሙሉ ብርና ወርቅ ማቴሪያል ስጦታ ከሆነ እንደዛ ነው ማለት እና ያመጡልኝ ዘንድ ለእስራኤል ልጆች ንገራል። ጌታ አምላካችንን እናመሰግናለን። ስለዚህ እንግዲህ ዛሬ የምንመለከተው የጸጋ ስጦታ ሰው ካለው ነገር ለጠየቀው በማቴሪያል ወይንም በገንዘብ የሚሰጠው ነገር ማለት ነው። እና ሁላችን እንድንሰጥ ታዘናል። በእርግጥ
ሁላችን በዚህ ስለታ በዚህ አገልግሎት ውስጥ እንድንካፈል ታዘናል ሰሞኑን እንደምንነጋገረው ማለት ነው ማናቸውም አገልግሎት አንዳንዶቹ ተዛዝ ናቸው ተዛዝ ናቸው ለምሳሌ ምረት እና ይዋልን መማር ተዛዝ ግን ደግሞ የሰጋ ስጦታ መማር ልክ እንደዛው እንድንሰጥ ምሳሌ ላይ ቀደም ያልኳችሁ ክፍል የሚናገሩ ለታደርግለት ሲቻለ የሚለው ስጦታ ነው ማንንም ሰው የሚሰጣው ማንንም ሰው ለታማሪ አይደለም ግን ደግሞ የጸጋ ስጦታ ነው የጸጋ ስጦታ ሲሆን በተለየ መንገድ በውስጣችን ይሰራል የተለየ መልክ አለው እና ዛሬ ምን እንደነጋገረው ሁሉ ሰው የታዘዘው ሁላችን ልናደርግ የሚገባው ነገር ሳይሆን ስጦታው ያለው ሰው እንዴት ነው በህይወቱ ስጦታው እንዳለ የሚያቀው ስጦታው እንዴት ነው ፈንክሽን የሚያደርገው ይላልና ስለ ስጦታው የእግዚአብሔር ቃል ሲናገር ቅድም እንዳነበብኩላችሁ አደራረጉን ነው የሚናገረው የሚሰጥ በልግስና ይስጥ እዛ ጋር የተገለጸው ክራይቴሪያ ልግስና ይባል የሚሰጥ በልግስና ይስጥ ልግስና ማለት አብዝቶ ይስጥ አትረፍርፎ ይስጥ የሚለውን አይደለም በዋናነት የሚገልጸው ልግስና የሚገልጸው በደስታና ያለ ስስት ይስጥ ሁለቱ ነገሮች የመስጠትን ስጦታ የሚያደናቅፉ ወይንም ደግሞ ተሰጥቶ እንዳልሰጠ የሚያስቆጥሩ ናቸው ልግስናው ነው ልግስና ዲፋይን ስናረገው በእግዚአብሔር መንፈስ ዲፋይን ስናረገው ልግስና በደስታ ደግሞ ያለስስት ነው በደስታ ደግሞ ያለስስት እንደዚህ እንድንሰጥ ነው እግዚአብሔር አምላክ የጠራን ይሄ ስጦታ ላይ የሚታየው መልክ ይሄ ነው በልግስና መስጠት ደስ ብሎት ሳይሰስት መስጠት ማለት ነው አሁንም እግዚአብሔር ቃል በዘጸአት 25 ላይ የተናገረው ሳነብላችሁ እዛው ቁጥር 2 ላይ ቅድም ያላነበብኩት ክፍል ምን ይላል በገዛጁ ሊሰጠኝ በልቡ ከመያምለው ሰው ሁሉ መባ ተቀበሏል መባ ማለት ስጦታ ማለት በገዛጁ ሊሰጠኝ በልቡ ከመያምለው ሰው ሁሉ ይሄጋ ሁለት ነገር ተመልከቱ አንደኛ በገዛጁ ነው የሚሰጠኝ ሁለተኛ ደግሞ ልቡ ተነሳስቶ በልቡ አምሮት እግዚአብሔር ቃል ነገር ወኛ አላገላለጹ ልቡ የሚያምረው ልቡ የተጠማ የፈለገ ሲያደርግ እንደተነጠቀ የሚቆጥር ሳይሆን እንደተቀበለ የሚቆጥር ሰመጨም በእግዚአብሔር ደስ ይበል የልብ መሻት ይሰጣል የሚል እግዚአብሔር ቃል ሁላችንም እናቀው ምን ወደው የእግዚአብሔር ቃል የልብን መሻት የሚለውን እኮ ዲፋይን አርጉ ብንብነው በሙሉ መቀበል ይደረግልኝ አይደረግልኝ ልቤ ደስ የሚያሰኘኝ ይሄ ነገር ነው ያ ነገር ነው ልክ እንደምንቀበል የልባችን ደስታ መቀበል እንደሆነ ሁሉ ልክ ልቡም አሁንም መስጠት ደስ እንዲለው መስጠት እንዲያምረው በገዛ እጁ ተነጥቆ አይደለም ተገዱ አይደለም ትዛዝ ወጥቶበት አይደለም እግዚአብሔር አምላክ አንድም ቦታ ላይ በዚህ መሰረት አልተቀበለም ስጦታ እና ስልክ ስለመጣ ነው ይቅርታ ጌታ ሊሰጠኝ ከመቀበል ሁሉ ስጦታ ተቀበል እና በልቡ የሚለው ነገር ይሄንን ነው የሚያሳየው ደስ ብሎት ከውስጡ ፈልጎ ያቹ አባቶቻችን በይሁዳ ነገስታት ዘመን ይልቁንም በኢዮስያስ ዘመን በንጉሱ በስቂያስ ዘመን የእግዚአብሔር ቤት ተሰርቶ ነበር ሲሰራ በመባ ነው የተሰራው መቅደሱ ታድሳ ተደርጎለት ነበርና ስታዩት በኢዮአስም ዘመን ዮዳሄ ካህን በነበረ ጊዜ ዮአስ ገና ሲጀምር መንገስ ሲጀምር ቅን ንጉስ ነበር እና ህዝቡ አዋጡ ተብለው ሳጥን ተቀምጦላቸው ሳጥኑ ሲያደርጉ ሄዶ ሲዘረገብ ሳጥኑ ሲደረግ ስጦታ ሲዘረገብ በነፍሳቸው ፈቃድ ላይ ተጠየቁት ምክንያቱም ዘጸአት 25:2 ላይ ሁሉ ግዜ የተጻፈው አፕላይ ያደርጋል እግዚአብሔር አምላክ ከዚህ ውጭ ስጦታ አይቀበልም እርም ነው የሚሆነው ወደ መቅደሱም ይመጣ እና ሞልቶ እንደገና ከዚህ በላይ እግዚአብሔር ያላችሁ ሁሉ ይባርክ አጣምጡ ተብለው ተከልክለው የሚያቆሙት አጣምጡ ተብለው የሚያቆሙት ከምን የተነሳ ነው ብትሉ ከልባቸው ፈቃድ ስለሚሰጡ ነው እና የስጦታ ትልቁ ክራይቴሪያ ይሄ ነው ይሄ ነው ትልቁ ክራይቴሪያ ሰው ከልቡ ፈቃድ ደስ ብሎት
እንዲሰጥ ማለት ነው እንጂ እንደተነጠቀ እየቆጠረ መስጠት ይሄን ስጦታ እንኳን ቢኖረን ያበላሽዋል። ለዚህ ነው ይሄ ስጦታ ዋጋ ስለሚያስከፍል ይሄ ስጦታ ከሌሎቹ ስጦታዎች ይልቅ መቆረስን ስለሚጠይቅ ይሄ ስጦታ በዋናነት እንደሌሎቹ ተቀብለን ራሱን እምንሰጠው ሳይሆን ስጦታውን ተቀብለን የምንሰጠውን ላንቀበል እንችላለን። ስለዚህ ካለን ዘርተን ወይም ሰጥተን አይደል በተነ ኢኮኖሚ ነው ለምስኪኖችም ሰጠን ጽድቁም ለዘላለም ይኖራል እና ይሄ ስጦታ ያለው ሰው በትኖ ከዛ በኋላ ደግሞ እግዚአብሔር አምላክ ነገ የሚበትነው ይሰጣዋል። እና ታማኝነቱ ሁለት ነገር ላይ ነው። አንደኛ ስጦታው ያለው ሰው ሳይቀበል ይሰጣል። ስጦታውን ብቻ ተቀብሎ የሚሰጠው ማቴሪያል ነው ይያችሁ ሳይቀበል ይሰጣል። ካለው ከጉርለቱ ይሰጣል። ሁለተኛው ደግሞ እግዚአብሔር አምላክ በመዝራቱ እንደገና የሚዘራው ሲሰጣው አሁንም ታማኝ ነው ለመስጠት። ታማኝ ይሄ ሁለት ኳሊቲ ላዩ ላይ አለ። ስለዚህ ይሄ እንዲህ አይነቱ ስጦታ የሚሰጥ ሰው ገዘቡ እንደተነጠቀ አይቆጥርም መቁጠር የለበትም። ይሄ ትዛዝ አጠገቡ አለ በልግስና ስጥያለ። አንዳንድ ጊዜ ሰው አይኑን ጨፍኖ ሊሰጥ ይችላል ንብቀቶሎቶሎ ከጃውጡልኝ ብሎ እና ልገላገል አይነት ነገር። እንደዛ አይነት ስጦታ እንድንሰጥ ጌታ አይፈልግም። አያችሁ ገንዘባችንንም ወሰተን ወይም ንብረታችንንም ሰጠን እንደገና ደግሞ በስጦታው ጌታ እንዳፈራን ሳይቆጥርልን ኪሳራ። ይሄ መንፈሳዊ ነገር ነው ወገኖች። ለሰው ገንዘብ ስናበድር አንድ ነገር ያቹ እንካብ ሰልዩ ሰልይ ብለን እንደው ጫጭፍነንም ያለ ደስታም በስስትም ሰተን ችግር የለው ምክንያቱም ብድር ደስታ ማለት ባዘን ማለት ይመለሳል ራሱ ከባቹ ሌላም ብድግ ብድራት ባንቀበልበት እንኳን በዚህ ሁኔታ ግን ደስ ብሎን ያደረግነው ስጦታ ግን ብድራት ከሰማይ ካልመጣ በስተቀር ኪሳራ ይሆናል። በዕብራውያን ላይ የእግዚአብሔር ቃል 10:34 ላይ የገንዘባችሁንም ንጥቂያ በደስታ ተቀበላችሁላል የዕብራዊው ጻፊ ከላይ በስራት የራራችሁልኝ ብሎ ተናግሮ ነው። ምክንያቱም በገንዘብ ስጦታ በስራት ላይ ያለ የዕብራዊው ጻፊ ደግፎታል። ጻፊ ምላችሁ አንደ ጻፉ አይታወቅ ጳውሎስ ነው ይባላል ግን እርግጠኛ አይደለም። እና ይህን መልእክት የጻፈው ሰው የገንዘባችሁን ንጥቂያ በስራቴ የራራችሁልኝ ታስሬ የዛካችሁልኝ የሰጣችሁኝ ስጦታ በደስታ ተቀበላችሁ ይላል። ይሄ አባባል የገንዘባችሁ ንጥቂያ የሚለው ሰጪዎቹ የተሰማቸው ንጥቂያ አይደል። እነሱማ ደስ ብሏቸው በልግስና ነው የሰጡት። ግን ተቀባዩ የልግስናቸው ጥልቀት ልክ ባለፈው እንዳየነው ማለት እንደ መቄዶንያ ቤተክርስቲያን የልግስናቸው ትልቅነት የድህነታቸው ጥልቀት አስገርሞት ሊሆን ይችላልና ይሄ ለኔ እንደ መንጠቅ ነው የሚቆጠረው። ግን እናንተ ስጦታ አድርጋችሁ የሰጣችሁኝ ለኔ እንደ መንጠቅ ቆጥሬዋለሁ ግን ያንን በደስታ ተቀበላችሁ። አያችሁ ስጦታ ማለት እንደዛ ስጦታ ማለት እንደዛ ሰጪ ደስ ብሎት የሚበት ነው ማለት ነው። ሰጠቆ ነው ይላል ለምስኪኖችም ሰጠ በተ የመበተን የሚለው ነገር እንደው ስም ብሎ ሳይቆጣጥር ሳይሰስት ደስ ብሎት መልቀቁን ያሳያል። እግዚአብሔር አምላካችን እናመሰግናለን። እና በልግስና የሚለው ቃል ትርጉሙ በደስታና ያለስስት ነው። በደስታ የሚለው ነው አስካውን ያየነው። ሁለተኛው ያለስስት ነው። ያለስስት ስስት ማለት ያለመስጠት ማለት አይደል። ስስት ያለመስጠትን አይገልጸው አለመስጠትም አለ። ከስስት የተነሳ የስስት ፍሬ አንዱ አለመስጠት ነው። ስለዚህ አይደለም ግን ዛሬ የምናየው ይሄ ኪሳራ ያመጣም አልሰጠም አልሰጠም አለቀ። ስስት ግን እየሰጡ መሰሰታል። እየሰጡ ስስት ቆጥቦ ተቆጣጥሮ ደምሮና ቀንሶ ሲያደርገው ስጦታው ያለው ሰው እየፈራ እየተባ ሲያደርገው መጠባበቂያ ብሎ ሰግቶ ሲያደርገው ያ ስስት ይባላል። ሰሰተ የሚባለው እኮ ሊሰጥላለው ነገር
ወይ ከሱ ሊወጣል አለው ነገር ራራ ነው አያችሁ ራራ ግን እግዚአብሔር ቃል ዕብራውያን ላይ ከሚናገረው ኦፖዚት ነው የገንዘባችሁን ንጥቂያ ከሚል አያችሁ እንደ ተነጠቀ ዛ ጋር የተቆጠረው በደስታ ተቀበላችሁ ከሚለው በጣም ተቃራኒው ነው የሚሰስት ይሰስታ ይቀንሳል ልክ ቆሃናንያ እና ሰፒራ ለሐዋርያት ሥራ ምዕራፍ 5 እንዳየነው እነዚህ ሰዎች ሰጡ ስጦታ ነው የሰጡት አንተሰው እርዳታም ልንቆጥረው እንችላለን ተቸገሩ የሚከፋፈል ነው ግን ከዛ በኋላ እኮ በመካከራቸው ችግረኛ አልነበረም ይላል እግዚአብሔር ቃል ሁሉም ይያመጡ ይሰጡ ለሁሉም እንደሚያስፈልገው ይሰጡ ያንዳንዱ የሚያስፈልገው ያህል ነበረው በመካከላቸው ችግረኛ አልነበረም ለምን ይያመጡ የሚሰጡ እንደ በርናባስ አይነቶች ሌሎችም ቅዱሳን ብዙ ነበሩ ሐናንያና ሲጳራ ሰፊራም ሰጥተዋል እነሱ ግን በስስት ነው የሰጡት ያላቸውን ሰስተው አስቀርተው ግን ሁሉ እንደሰጡ አድርገው ፕሪቴን አድርገው አምጥተው ሰጡ የነሱን ስጦታ እንደ ስጦታ እንዳይቆጠር ያደረገው ስስት ውስጣቸው የበቀለው ተክል ወይም ደግሞ ዘሩ ስስት ተዘርቶ ባይሰስቱ ኖሮ እዛ አጣጣ ውስጥ አይገቡ ስለዚህ ነው ሙሉ በሙሉ ለነበረው ገንዘብ ሰሰቱና የተወሰነውን ቀንሰው ወሰዱ የተወሰነውን መጣባበቂያ ወይ በሆነ ነገር አስቀበሉ ስለዚህ የሚሰጥ በልግስና ይስጥ የሚለው አንዱ ልግስና ትርጉሙ ያለስስት ወስዶ መስጠት ከእግዚአብሔር ቃል እጅን ትከፍታለህ እንደሚለው በቃ ትመግባለህ ህይወት ላለ ሁሉ ትመግባለህ እንደሚል ከፍቶ መመገብ ነው ከፍቶ መልቀቅ መጽሐፍ ቅዱስ ለሐናንያና ሰፒራ እንደሚናገር እግዚአብሔር ሰው ጳውሎስ ሲናገር መሬቱ እኮ ሳትሸጡት የናንተ ነበር አለ እውነት ከሸጣችሁት በኋላ የመሬቱ ቫልዩ ወደ ገንዘብ ከተቀየረ በኋላ ገንዘቡም አሁንም የናንተ ነበር ስለዚህ ሐሳብ ቀይራችሁ አለመስጠት ትችላላችሁ ምንም ተጠያቂ አይደሉ ምክንያቱም እግዚአብሔር አምላክ በልቡ አምሮት በደስታ ከመሰጠይ ነው ስምጣ ተቀበሉ ያለ በልባቸው ካላማራቸው ልባቸው ሌላ ነገር ከፈራ አሁንም ገንዘቡ የነሱ ሙሉ በሙሉ ማስቀረት ይችላል ግን እነሱ ስለሰሰቱ ከበረከት ጎደሉ ስለሰሰቱ ከሰጡት እኩል ሰጥተውም ሳይቆጠሩ ቀሩ በተኑ አይባል ቆጥበው ሰስተው ሰጡ ነው የሚባለው ስለዚህ ስጦታ የሚባለው ስጦታ ዴፊኒሽኑን ያበላሻው እና ስንሰጥ ያለ ስስት ነው ልንሰጥ የሚገባው የስጦታ ካለ ያለ ስስት በደስታ ልባችን አምሮት ቅድም እንዳልኳችሁ የስጦታ መጉደልን ሊያመጣ ስለሚችል የስጦታ በተለይ ሰው በአብዛኛው መቀበል ስለሚወድ ከሰው ከፍጥረቱ ከመስጠት መቀበል ነው የሚወድ መጽሐፍ ቅዱስ ደግሞ ተቃራኒው ነው የሚናገረው የሚገርም ነገር ነው አንዳንድ ነገሮች እኔ በጣም ሁለት ነገሮች ያስገርሙኛል የእግዚአብሔር ቃል የሚለውና የኛ ኢንተረስት ኦፖዚት መሆን የእግዚአብሔር ቃል ከሚሰጥ ይልቅ ከሚቀበል ይልቅ የሚሰጥ ብዙ ነው ይላል እኛ ደግሞ በጽናው እንደዛ ጋር እንዳለ ያለን መቀበል ያምራል የእግዚአብሔር ቃል ብዙ ከሚናገር ብዙ የሚሰማ የተባረከ እንደሆነ ይናገራል እኛ ደግሞ ብዙ ከመስማት ብዙ መናገር ይቀናናል ወይም ደስ ያሰኘናል ያኛው መልካም እንደሆነ ያወቀ ያኛው ጥበብ እንደሆነ ወደ ጥበብንም እንደሚጨምር ያወቀ ሌላው የሚሰጥ ሰው ይሄ ስጦታ ያለው ሰው አሁንም እዛው ዲፊኒሽን ስገባ በልግስና ይስጥ ሲል አብሮ ዛጋ ማየት ያለበት ብድራቱን ከላይ እየተቀበለ የገንዘባችሁ ንጥቂያ እንደሚባል ንጥቂያ እንኳን ቢሆንበት እሱ ንጥቂያ አድርጎ ሳይቆጥር ግን በተቀባዩች ዘንድ እንደ ንጥቂያ እስኪቆጠር እንኳን ቢሆን ብድራቱን ትኩርም ተመልክቶ ነው የማድረግ ያለበት ከሰማይ እንደሚመለስለት እግዚአብሔር አምላክ ያንን ዘር እንደሚያበቅል በመድርም እንደሚቀበል በሰማይም ብድራት እንዳለው ሌቦች ቆፍረው የማያገኙት ብሎችም የማይበሉት የማይጠፋ መስገብ በሰማይ እንደሚዘጋጅለት አምኖ ነው ማድረግ ያለበት የሚሰጥ ሌላ ምንም ሞቲቭ ሊኖረው አይገባም የሚሰጥ ከእግዚአብሔር እንደሚቀበል እንጂ ከሰው እንደሚቀበል አድርጎ በፍጹም ማሰብ የለበት እንደዛ ካሰበ ኪሳራ ነው
ከእግዚአብሔር ዘንድ ኪሳራ ለሰው አበደረ ነው የሚባለው ሶሰጣለ ስለዚህ ለሰው ያበደረ ወይ ሰው ይከፍለዋል ወይ ይክደዋል ለእግዚአብሔር የሚያበድር ግን እግዚአብሔር ይከፍለዋል ስለዚህ ለእግዚአብሔር ቃል ለደሃ የሚሰጥ ለአምላኩ ያበድራል ይላል ጌታ የተመሰገነ ይሁን የሚሰጥ ሰው ሁሉ ለእግዚአብሔር እንዳበደረ ይቆጠራል አንድ ቀን ጌታ በዘላለም መንግስቱ ያበደረውን በሙሉ በጽድቅ ይከፍለዋል በተትረፈረፈ መንገድ ይከፍለዋል እሱ በጠበቀው መንገድ ሳይሆን ከጠበቀው ውጪ የሚጠፋ ወርቅ ዘርቶ የማይጠፋ ወርቅ ያጭናል የሚጠፋ ብር ዘርቶ የማይጠፋ ብር ያጭናል የሚጠፋ ንብረት ዘርቶ የማይጠፋውን የዘላለሙን ንብረት ያጭናል የሚሻለውን ያጭናል ስለዚህ ወገኖች በዚህ ስጦታ ውስጥ ያላችሁ የገንዘባችሁ ንጥቂያ የንብረታችሁ ንጥቂያ የመስጠታችሁ መስጠትና ለዛላችሁ መስጠት በመድር አይቀርም በመድር እንዲቀር ደግሞ እንዳታደርጉት ተጠንቀቁ በዚህ መመሪያ መሰረት ይሄንን ስጦታ በስበውለት በህይወታችን እንዲሰራ ማድረግ አለብን ጌታን እየተመለከተ እግዚአብሔር ፊት እዘራዋል እግዚአብሔር ፊት እሰጣል በሰው ፊት አይደለም ስለዚህ ነው የእግዚአብሔር ቃል ይህንን ሲናገር ለታይታና ለመታወቅ አትስጡ ይላል ማቴዎስ ወንጌል ላይ ምዕራፍ 6 ከ2 እስከ 4 ስታነቡ ፈሪሳውያንን የሚያደርጉ ነገር ጌታ ይነቅፈው ነበር እንደሱ እንዳታደርጉ ተጠንቀቁ ያለ ይመክር ነበር ፈሪሳውያን የሚያደርጉት ይሰጣሉኮ መስጠታቸው አልቀረም ግን ለታይታ ነው የሚሰጡት ለታይታ እኛ ጋር አሁን አባ መስጠት የሚባል ክርስቶስ ይወጣላቸው ሰዎች አሉ ያው ሲሸነግሏቸው አባ መስጠት ይያሉ ብዙ ያሰጧቸዋል እነሱም ደግሞ ያችን አጠራር ስለሚፈልጉ እንደው ይሰጣሉ እነዚህ አባ መስጠት የተባሉ ሰዎች በመድር የሽንገላን ስም ተቀብለው ዋጋቸውን ያ ሽኑ ባዶ ሽንገላ ተቀብለዋል የሚጠብቃቸው ሌላ ምንም ነገር የለም ስለዚህ ይሄንን መባሉን ይፈልጉታል ይሄን ከተባሉ እዛው ተቀብለውታል ስለዚህ ቆ መጽሐፍ ቅዱስ ሰዎች በመድር ላይ ካመሰግናችሁ ወይም ስለእናንተ መልካም ከተናገሩላችሁ ወዮላችሁ የሚለው እንዴ መልካሙ ስራችሁን አይቶ በሰማያት አብደውን አባታችሁን ያከብሩ ዘንድ ብራናችሁ ከሰው ፊት ይብራ ከሚለው ጋር እኮ የሚጋጭ ይመስላል በዛ ጋር መልካም ስራ አሳዩና ያ መልካም ስራ ሰዎችን ወደ እግዚአብሔር እንዲጠራ አድርጉ ነው ሲጠራቆ ያብርሃን ያመሰግናሉ እኮ ሰዎች ካዩት ምስክርነት እኮ ያንን ሰው ያመሰግኑታል ለህይወቴ ምሳሌ ሆነኛል ለህይወቴ ምሳሌ ሆነሽኛል አንቺን አይቼ ወደ ጌታ አይመጣውት የላይፍ ስታይልሽ አበቃ ወደ እግዚአብሔር መንገድ ስቦኛል እንዲከሆነ አምላክሽን አመልካለሁ የመጣው ብለኮ ያመሰግናሉ ያን ማለቱ አይደለም ጌታ በመድር ላይ ዋጋ ስለሚቀበሉ ሰዎች በመድር ላይ እነሱም ደግሞ ዋጋ ሊቀበሉ ሽተው ስለዘሩ ሰዎች በመሰረቱ አነገር ልንገራችሁ እኛ ዋጋውን ልንቀበል ሳንፈልግ ሰዎች ዋጋ ቢከፍሉን ተጠያቂ አይደለም ቀድሞም ግን ዋጋ ለመቀበል ዘርተን ከሆነ ዋጋ የተቀበልነው እንደው ባንቀበልም ተጠያቂ እናን ሰው ምስኪን ዋጋ ተጠባብቆ ይዘራል በመድር የምድሩንም ማያገኛል ከዜሮ በዜሮ አንዳንዱ በርግጥ የምድሩን ይቀበላል ጌታ ግን በዚህ መስጠት ውስጥ የጠራን እርሱን እያየን እንድንዘራ ሰዎች እንዲያመሰግኑን አይደለም ሰዎች እንዲያሞግሱን አይደለም እግዚአብሔር እንዲያሞግሰን በሱ ፊት ቀይ ፒም ሰጠን በሱ ፊት 100 ፓውንድም ሰጠን እግዚአብሔር የሚያየው መጠኑን አይደለም ሰው ነው መጠኑን አይቶ ስም የሚሰጠን እግዚአብሔር አምላክ ግን በልባችን አምሮት በደስታ መስጠታችን በልባችን አምሮት በደስታ መስጠታችን ያቺ መበለት ታስታውሳላችሁ 2 ሳንቲም ያህል ነው ከሰጠችው እናልባት እነዚህ ቀዮችን ፒዎች የሰጠችው እናልባት መባውን መቀበል ሙዳውን የሚያበላሽ ሊሆን ይችላል ጥቅም የሌለው ሊሆን ይችላል በመሰረቱ እኮ ያን ነገር እኮ የሚገባ መባው የሚገባበት እኮ ቤተ መቅደስ አጣም ግን ትልቁ ሰጪ እሷ ሆና ተቆጠረች ጻድቅ ፈራጅ ሆኖ መመሲው ፊት በጌታችን በኢየሱስ ክርስቶስ ፊት የሰማይና የምድር ጌታ እውነተኛው ሚዛን በእጁ በያዘ ጌታ ፊት እሷ ትልቅ ስጦታ ሰጠች ይዛለታል ምክንያቱም አንደኛ በልቧ አምሮት ነው የሰጠችው ደስ ብሏት ነው የሰጠችው ሌላ ደግሞ ሳትሰስት ነው የሰጠችው ያላትን ሁሉ ነው የሰጠችው እንደ ሐናንያና ሰፊራ ቆርጣ አይደል እነ በገንዘብ እኮ ሲታመን ምናልባት
ሺ ጊዜ ወይም ከዛ በላይ ጥፍ ከሱ አይበልጣል ነው ያመጡት መሬት እኮ ነው ያጠጡት ጌታ የሚያየው ያንን ማቴዎስ 6 ከ2 እስከ 4 ላይ የእግዚአብሔር ቃል ምን ይላል እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በመኩራብ በመንገድም እንደሚያደርጉ በፊት መለከት አታስተፋ ሁነት ላችኋለሁና ዋጋቸውን ተቀብሏል እዚህ ጋር አቁም ዋጋቸውን ተቀብሏል ምን አይነት ዋጋ ነው የተቀበሉት ብትሉኝ የምድሩን ዋጋ ቅድም እንዳልኳችሁ በእኛ ሀገር ኮንቴክስት አባ መስጠት እንደሚባለው ተቀብለዋል ለምን ሲሰጡም አንደኛ በመኩራብ ነው መለከትም አስነፍተው መንገድ ላይ ነው ሰብሰብ ብለው ብለው በማይክሮፎን አስነግረው ወይ ማስታወቂያ በትነው ባሁን ዘመን ነው አድርገው ስለሰጡ ዋጋቸውን ተቀብለዋል ምስጋናው ተጎድጉዶላቸዋል ያ ምናልባት ውስጣቸው ደስ አሰኝቶት ይሆናል ውስጣቸው ያለው ይሄ የመመስገን ከፍ የማለቱ ኤጎ አርክቶት ይሆናል ከሰማይ ግን አልተቀበሉ ዋጋ ተቀብለዋል ግን የተቀበሉት ግን በመድረው ከሰማይ ለመሆኑ ቀጥሎ ካለው መልእክት ታያላችሁ አንተ ግን ይላል ዋጋቸውን ተቀብለዋል ካልዋል አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን አገላለጹ ጌታ ቀኝ የምትሰራው ግን አትወቅ ማለት ቀኝና ግራ አይምሮ የለም መቼም የሚታወቀው ባይምሮ ሰው በእንቅልፉ መቼም ሳያቀው ካልሆነ ቀኝና ረገው ግራ ያውፋል ጌታ እያለው ያለው ያን ያህል በአንተ ያለው ማንነት እንኳን እስከማይቆጥረው ድረስ ራስህ እስከማትቆጥረው ድረስ ራስህ ደግመህ እስከማታስበው ድረስ አያችሁ እንኳን አስነግረህ ቀጠሮ አስይዘህ አስለፍፈህ መረከት አስነፍተህ መንገድ ዳር መንገድ መርጠህ ህዝብ የሚገኝባትን የምኩራብ ደረጃ ወይም ደግሞ የሆነ ድንጋይ መርጠህ ልታደርገው ቀርቶ በስውር ሆኖ መሰወሩ ከራስህም ይላል ይገርም ነው ጌታ አገላለጽ በጣም ከባድ ግን እግዚአብሔር ይጸጋ ይሰጣል ሰው ከሰው ሊሰውር ይችላል ከራሱ እንዴት ይሰውራል እያለ ያለው ውስጥህም እንኳን አይመላለስ ይሄ ነገር ራስህንም አታመስግን ነው መቼም ደብቄ ከሰጠው ማን ያኛል ማንም አያኝ የሚያመሰግነኝ የለም ስለዚህ አለፍኩ ማለት አይደለም ፈጥነህ ራስህን ላመሰግን ጀምር ይሆናል እግዚአብሔር ሰው ጳውሎስ ይገርመኛል ለቆሮንቶስ ቤተክርስቲያን የጻፈው መልእክት ላይ የምስጋናን መልእክት ከናንተ ተጠባበቅ ነበር አለ ያው መቼም ቆሮንቶስ ላይ ጳውሎስ ወርቆ የተነሳባት ቤተክርስቲያን መቼም ቆሮንቶስ ምንም ስታጠኑት ይሄ ሐዋርያው ነበር ጳውሎስ ነበር ትላላችሁ አስጨርሰውታል ጳውሎስ ለነሱ ምክንያቱም የነሱ ክፋት ደግሞ ብዙ ነበር ትዕቢታቸው ብዙ ነበር አጥያታቸው ብዙ ነበር በሁሉ ነገር የጸጋ ስጦታው ደግሞ ዛ ብዙ ነበር እና የማንንም ምስጋናን እኮ ቃል የምስጋና ምን ከናንተ ተጠባበቅ ነበር ግን አላመሰገናችሁ ብታመሰግኑት ነበር አሁን እንግዲህ አለ ራሳችን ደግሞ ልናመሰግን እንጀምራለን ራሴን አመሰግናለሁ ባታመሰግኑን ራሴን አመሰግናለሁ በግልጽ ምን ማመስገን አስፈልገው እነሱ ሐዋርያ ባይሉት ምን ችግር አለ ጠሪው ጌታ የሐዋርያነቱ ጸጋ እነሱ ሐዋርያ ስላላሉት አወይም አይደለም ስላሉት አይቆምም እነሱ ስላጨበጨቡና ሐዋርያ ስላሉት አይደለም ጸጋው ፊውል ያገኘ የሚሰራው ጸጋው የሚሰራው ከሰማይ ነው እና ራስንም አመስገን አለልባችሁ ደብቄም ሰጥቼ ሰውረንም ሰጥተን መለከትም ሳናስነፋ ሰውም ሳያይ ሰጥተን ግን ራሳችንን ልናመሰግን እንጀምራለን ስለዚህ ነው ቀኝህ የምታደርገው ግራህ አትወቅ ካንተ ይሰወርብህ ጭማይምሩን ጣለል ሰዓት አይደለም ነገር ታውቀው ነገር አለ ግን እጅን ባፍናት አታመስግን ራስህ ወይ ጉድ አይጅ ማለት ነው ያልክ ምናምን እጅህ ሰጠች ምናምን አትበራስ ግን አታመስግን ዛፉን ቁጭ ስለማሳት ነገር እና አታመስግን ቀኝህ ግራህ አትርሳ ደግመህም አታስበው ነገር በስስትም ይሁን በመስጠትም ይሁን በምንም ደግመህ አታስበው በስውር የሚያይ አባትህ ይላል ጌታ በስውር የሆነውን አይቷል ከማን የተሰወረው ከራስህ ጭምር በግልጽ ጌታ የተመሰገነ ይሁን ያኔ ለሚሰጡ የተገባውን ክፍያ እዛውም ይከፍላል በምድር ቁጭ ብሎ ይከፍላል አስር ሰተከ ነበረ
አስር ጎሎ በለ ጀመርከው 100 ይሰጥህና አሁን ደግሞ 10 ጨመረ 26 80 አንተ ይላል አያችሁ ክፍያ እኮ እንደዚህ ነው 10 ነበር የጎደለው 80 ያገኘ ማለት ጌታ እንደዛ ነው የሚሰራው በስውር የሚያይ አባትህ በግልጥ ይከፍልሃል እሱ በግልጥ ነው የሚከፍለው ማየት የሚፈልገው ግን በስውር በግልጥ ካየ ግን በስውር አይከፍልም በግልጥ በስውር ካየ ጌታ በግልጽ ይከፍላል ጌታ የተመሰገነ ይሁን እግዚአብሔር አምላክ ይህን ስጦታ የሰጠን ሰዎች በመካከላችን አሉ ይህ ስጦታ የሰጣቸው ሰዎች በቤተክርስቲያን ውስጥ አላችሁ ይሄ ስጦታ እንዳልኳችሁ ዋጋ ያስከፍላል ነገር ግን ጌታ ኢየሱስ የእግዚአብሔር መንፈስ የክርስቶስ መንፈስ ስለመስጠት ሲናገር የመስጠትን እንደሌላው አይደለም ያለው በልግስና ይስጥ ስጦታው ሼፕ መደረግ ያለበት ልግስና በሚባል ነገር ነው ልግስና ዲፋይን ስናደርገው በደስታ ያለ ስስት ቀጥሎ ደግሞ የሚመጣው ምንድነው ሰዎች እንዲያመሰግኑን አይደለም እንድንመሰገንም አይደለም ምናደርገው ጌታን በማውደድ በፍቅር ስለዚህ በስውር እናደርጋለን የምናደርገው ብድራትን ከሰማይ ተጠባብቀን እግዚአብሔር እንደሚከፍለን አምነን አያችሁ ደግሞ ጌታ እንደሚከፍለው ሳያምን እኮ ሰው ካደረገም ችግር አለው ነገ አይደለም ጌታ ግን ይከፍለኛል ብሎ ያመነ ኃይሉን እያደሰ ነው የሚሄደው አይደክምም እግዚአብሔርም ሲከፍለው ያያል ጌታ የተመሰገነ ሰው ሁሉ ጊዜ የተጠባበቀው ደሞዙን ካገኘ ደግሞ ለምስራት ይመረታል ደሞዝ እንዳልተከፈለው እየመሰለው ከሌላ አቅጣጫ ግን ገንዘብ ከመጣለስ ለመስራት አይበረታታም ምክንያቱም ገንዘቡ ከሌላ አቅጣጫ ነው የመጣው ደሞዙ ግን እንደሆነ ካወቀ ለመስራት ይበረታታል ልክ እንደዛው ጌታ እንደሚከፍለው ካመነ ሲከፍለውም ያያል እንደገና ደግሞ ያንኑ አገልግሎት ለማድረግ ይበረታታል እግዚአብሔር አምላካችንን እናመሰግናለን ስንሰጥ እንስጥ አጥብቆ ይጠብቃል አለ ከበጸለያችን በፊት እንዳልኳችሁ አጭር ነው ይዛሪው ለምን ግልጽም ነው መስጠት የኛ ድርሻ መስጠት ለጠየቀ ነው መስጠት የእግዚአብሔር መንፈስ ለመራን እንጂ መመርመር የኛ ድርሻ አይደለም አያችሁ ስንሰጥ ኪሳራ የሚሆነው ስንሰስት ያለ ደስታ ስናደርገው እንጂ የተሳሳተ ቦታ ስለዘራ ነው አይደል የተሳሳተ ቦታ እንኳን ብንዘራ እኛ መቶ ያለን 50ውን ቆርጠን ሚሊዮን ላለው ብንሰጠው ተሳስተን የሰጠንበትን ክራይቴሪያ እንጂ መንፈሱን እንጂ ጌታ የሚያየው አይ አጉል ቦታ ነው የበተንከው ብሎ ከመክፈል አያውቅም ጌታ እኛ የሰጠነው ጌታን በመረዳት ጌታን በማወቅ ስጠኝ ስላለኝ ሰጠሁት ነው ማለት የኔና የናንተ ድርሻ ያ ነው የቱ ጋ ወደቀ አይደለም እዚህ ነው ከመክብ ላይ እንጀራህን በውሃ ላይ ጣለው ይሄ ማለት ምንድነው የከሰረ ቦታ ላይ ነው የወደቀው እንጀራ እስቲ እንጀራ ወሰዱና በአባቶቻችን በብሉይ ኪዳን በእስራኤላውያን ዘመን ደግሞ ያው ቂጣ ዳቦ እንጀራ እንደኛ ይላቸው እስቲ ይጣሉት ውሃ ውስጥ በትንሽ ደቂቃ ውስጥ ብታዩት የለም ዳቦም እንጀራ መሆኑን እስከማያስታውቅ ብጥስጥስ ብሎ ይሰጥማል ብትሰበስቡት የማይሰበሰብ አያችሁ ማን እንደበላው አይታወቅ አሳይ ብለው እዛው ወስብሶ ይቀር ግን መጽሐፍ ቅዱስ የሚለው ከጥቂት ቀን በኋላ ታገኘዋለህ እና የዘራንበት ቦታ አያስጨንቀን የሚያስጨንቀን ወይም ደግሞ የሚያሳስበን በልግስና ማድረጋችን ነው የሚያሳስበን ለጠየቁት መስጠታችን ይሄ ነው ክራይቴሪያው ይሄ ነው ጌታ እንደስ የሚያስተኛው አታሎም እንኳን ቢጠይቀን ግዴለምኛ እንታለል የተታለልነው እኮ ጌታን አይተን ነው ቅድም ባየነው መሰረት ልባችን አምሮት ደስ ብሎን ሳንሰስት ብድራትን ተጠባብቀን በስውር ክራይቴሪያውን ለማሟላት ነው የዘራነው ጌታ እነዚህን አይቶ ይከፍለናል እንጂ ተታለን የሰጣው አይለን እዚህ መሰረት ዘፍት ቤተክርስቲያን ተናግሬ ያለው እነዚህ አንዳንድ ጊዜ ውጭ የሚለምኑ ሰዎች አሉ እና ቼንጅ ሰጣይ ነው ደግሞ የሚጠይቁት ዶሃ ቼንጅ እኔ መጀመሪያ ያው ቼንጅ እኛ እንግሊዝኛ መቼም እዚህ ሀገር ለነገሩ ብዙ እንግሊዝኛ አለ እና
የኛ ሀገር እንግሊዝኛ ቼንጅ ማለት ዝርዝር ነው አቃው እና ዝርዝር መስሎ የለኝም ነው አለኝ በኋላ ግን በጁላይ ደሞንም ሳይዝ ነው ቼንጅ ይጠቃ ለካ ዘመናዊ አለማመን ዝርዝር ካለ ስጠይ ነው ነገሩ ያንደም ሰው ሰርቆቶ አስቶ እንደሚለው ማለት ነው እና ዝርዝር ስጠይ ነው ነገሩ ከገባኝ በኋላ መስጠትም ጀመርኩና በኋላ ግን ሰዎችን እንደዚህ ፐርሰናሊቲያቸውን ሳያቸው የሚጠጣ የሚያጨስ ምናምን ሆምለሶቹ እንደሆኑ ያስታውቃል እና ተውኩ ማለት እንዲጠጣም ነው ሊያጨስ ይላሉ እና ደግሞ ያው ወገኖች ጋር ስንጫወት እንደ አይነቱ ኮሜንት ተሰማ በሌላ ነገር ያቀርብሳው በጨዋታ መካከል በቃ አይ የሚጠጡም ያጨሱ ከሆነ ብዬ ምን ለራሴ ተናገርኩኝ ለመጠጥና ለአሽሽ አላዋጣ እኔ ጋር ያለው ገንዘብ የእግዚአብሔር ገንዘብ ጌታ የሰጠኝ ገንዘብ ስለዚህ ለዛ ቢሆን አላደርግም ብዬ መተው ጀመርኩና አንድ ቀን የተማርኩበት ነገር እንደዚሁ ጊቭ ሚ አ ቼንጅ ሲለኝ ሰውየው ሳይው ፐርሰናሊቲው እንደዛ ነው ጥዩ ሄድኩ እና የእግዚአብሔር መንፈስ ግን ተመለስና ስጥዋል ትንሽ ሄድኩ እየተከራከርኩኝ ራሴ ራሴን ድምጽ ራሴ እንደተጠባት የጌታን ገንዘብ አልሰጥም ማለት ያልኩኝ ተመለሰ ስጠው እና መጨረሻ ላይ ይሄ ድምጽ ኃይለኛ ራእይ ውስጥ ተከተተ ኃይለኛ ራእይ ማጭ ራእይው ድምጽ ሆነ ከዛ ተመለስኩ የልኩት ዲስታንስ ያ ተመለስኩና ልጠጣበት ነው አልኩት አያችሁ በኋላ ማለት የተለቀቀው ነገር ልጠጣበት ነው አልኩት አይደለም ምን ርቦኛ ልጠጣ ኦኬ አታጨስም ዳክታጨሳል አላጨስም ስለ ጌታ ነገርኩት ሲጋራ ነው ማጨሰው አለኝ መሰከርኩለት እና በጸሊል ፈቃደኛ ነበርኩት አዋለ ልቦ የተሰበረ ሰው እኛ ግን ስቲል ያው የሚጠጣ ነው ይሄ አሁን እንግዲህ ነገ ገንዘብ አልሰጥህም ከራበ ሊሄድና ፊሽን ቺፕስ እንግዛ አልኩት እዛ ካውል እዛ ስትሪት ላይ ነበር ተበላና አልኩት አዋለ ተከተለኝና ሄጄን ተሰልፈን ገዝተን ስጠጣው እዛው መንገድ ላይ ነጀመረው አበላሉ ምግብ በልቶ የሚያቀስስና ውስጤ በጣም ተወቀሰና ከዚያን ቀን ጀምሮ ምን ወሰንኩኝ ቢጠጣበትም ተጠያቂ አይደለሁም ቢያጨስበትም ተጠያቂ አይደለሁም መጽሐፍ ቅዱስ ልታደርግለት ሲቻለ ነው የሚለው ስለዚህ ምንም ያደርገው እሱ አያችሁ አንዳንድ ጊዜ እንደውም ለንፉግነት ምክንያት እንድንሰጥ ያደርገናል ሊጠጣበት ነው ሊያጨስበት ነው የሚለው ነገር ይጠጣበትም ያጨስበትም የኛ ድርሻ መስጠት ነው በመሰረቱ እግዚአብሔር ለኛ ገንዘብ ሲሰጠን ገንዘቡን ሁሉ ጌታ ባለው ስፍራ ላይ ምንም ነው አይደለም እኮ እኛው ደስ ባሰኘ ስፍራ ላይ አንዴ ብዙ ምንም ነው እሱም እኮ ደስ የሚያሰኘው ያ ለጊዜው ስራት ላይ የኛና የናንተ ድርሻ ግን መስጠት ኦኬ ከቻልን ምግባቸውን መግዛት ካለዛ ግን ስጠይ ካሉ መስጠት ምክንያቱም ሰው ስጠይን ካለ ራሱ እኮ በቃ የሚያስፈልገው መሆኑን ተናግሯል እና ይህንን ምክር ለማቅረብ ብዬ ነው ወገኖች እንደዚህ የምታደርጉ እንደዚህ የገጠማችሁ ወገኖች ካላችሁ የእናንተ ድርሻ ይሄ አይደለም ከዚህ በፊት ቤተክርስቲያን ተናግሬ ነገር ጌታ እንደዛ አስተማሪ ከዛ በኋላ እግዚአብሔር በረዳኝ መጠን በጣም እጠነቀቃለሁ ስጠኝ ሲለኝ ካለኝ እሰጠዋለሁ እንጂ ልጠጣበት ነው አለ በፍጹም ልጠጣበት ነው አለ ማን መጽሐፍ ቅዱስ ይነግረኝ ስጥ መርመረ ጠይቀ ትክክል ከሆነ ስጥ አላለኝ እንዴ አይነ ምክንያት ጌታ ቢሰጠን ኖሮ አንድ ሰጥ ነበር ነው ምክንያቱም ለያንዳንዱ ክራይቴሪያ ያወጣንለት ክራይቴሪያን አላለፍክም እንለው ነበር አንድ ነገር ልንገራችሁና ምታስቅ ቅንጸል ያለ ዱሮ አብሮኝ ያደገ ወንድሜ ያለና ወንድሜ ያለ ማጎቴ ነው እንደ ወንድም አብሮኝ ያደግ ነው ያው ልጆች ሆነን ታቃላችሁ ልጅ ሆኖ ስጠኝ ይባላል አንዳንድ ጊዜ ኩል ነገር ተሰጥቶን እሱ ተለቅ ስለሚል ቶሎ ይጨርሰውና እኔ ደግሞ ቶሎ ማጨርሰው አቅሙ አጥቻለሁ ያው ቆጥቦ እንቁልልጭ ምንላት ነገር ማለች ደግሞ እንዳልክ እንቆጥባለን የተለየ ነገር ሆነና ልክ ጨርስና ስጠኝ ይለኛል በኋላ ያቺ ነገር ስትሰለቸኝ አንድ ቀን አንድ ዘዴ አፈጨው ኦኬ ሰጣለሁ ግን እኔ ስጠኝ ማለት አትስጠኝ ማለት ተቃራኒ ነው ይገባል አትስጠኝ ማለት ደግሞ ስጠኝ ማለት ነው አልኩት እና ይሄ ከሆነ በዚህ መሰረት ከሆነ ነው መስጠታው እሺ አትስጠኝ ማለት አትስጠኝ ኦኬ አልሰጥህም አልኩት ንስጠኛ ስጠኝ ማለት አትስጠኝ ማለት ምን ነገር ይላል አሁንም አልሰጥም እንዲያልኩ ፊቱ ስጨርስ አንድ ሶስቴ ምናምን ሳረግ በቃ ኃይለኛ አከሰኝ አንድ ቀን ከዛ ክራይቴሪያን ማስሚያስቆም ማለት ነው እና እንደው ክራይቴሪያ ጌታ ቢፈቅድልን ኖሮ እንዲህ አይነት ነገር እናረጅለት ነበር
እግዚአብሔር ቃል ግን ለታደርግለት ሲቻል ሰጪ ከሆነ ሰጠው ጌታ ይተመሰገነ ወስዶም ይጣለው እንጀራህን ይበጣጠስም በውሃ ላይ ጣለው እንደሚበጣጠስ ታቃለ ቁም ነገሩ አንተ ታገኛለህ ከጥቂት ቀን በኋላ ቁም ነገሩ አንተ ከሰማይ ይከፈላል ቁም ነገሩ ያንተን ድርሻ ስትወጣ ጌታ እሱን ድርሻ ይወጣል የጌታ አርጎ ያለን ብቻ ማድረግ ስለዚህ የሚሰጥ መልግስና ይስጥ ይላልና የምንሰጥ ሰዎች ጌታ ይህን ጸጋ የሰጠን የጸጋ ስጦታ የሰጠን መልግስና እንስጥ በነፍሳችን ደስታ እንስት ሳንሰስት እንስት ዋጋችንን ተቀባብተን እንስት ሰዎች እንዲያውን አድርገን ሳይሆን ቀኛችን ያደረገው ግራችን እንዳያቀው አድርገን እንስት በስውር ሆኖ ያየን ጌታ እሱ በግልጥ ይከፍለናል ጌታ የተመሰገነ ይሁን እንጸልያለን